ጤና ስጥልኝ እንደምን ከርማችኋል? የአዲስ አበባ ክልል የከተማ ልማት መስፋፋት ሂደት ባለፉት 40 ዓመታት ውስጥ ምን እንደሚመስል በጉግል ኤርዝ የምስል ጊዜ ሰሌዳ እይታ መሰረት ለማቅረብ ሞክራለሁኝ። ወደ ዋናው ዝርዝር ከመግባቴ በፊት ጉግል ኤርዝ የምስል ጊዜ ሰሌዳ እይታ ምን እንደሚመስል ለማሳየት ሞክራለሁኝ። ጉግል ኤርዝ ዋና የምስል ማሳያ ሲሆን በዚህ የምስል ማሳያ ውስጥ ኢትዮጵያን እዚህ ጋር ማግኘት እንችላለን። ይህ የምስል ማሳያ የተለያዩ ከተሞችን የእድገት ሂደት ለማየት ያስችለናል። እዚህ ጋር እንደምታዩት ኢትዮጵያ ሀገራችን ይህንን ትመስላለች። ጉግል ላይ ሲታይ አዲስ አበባችን ይህን ትመስላለች። ወደ ውስጥ ገባ እያለ ስንሄድ ሁላችንም የኖርንባቸውን አካባቢዎች ወይም ደግሞ ዘመዶቻችን የሚኖሩበትን አካባቢ ማየት እንችላለን። ይህ የቦሌ ዓለም አቀፍ የአውሮፕላን ማረፊያ ክልል ነው። ይህ ጊዜ ሰሌዳ ማሳያ እዚህ ጋር ያለችውን ቁልፍ ስትጫኑ ታገኙታላችሁ። ይህ የጊዜ ሰሌዳ አዲስ አበባን በዛን በ1973 በዚህ አካባቢ ያሳየናል። እንግዲህ በጉግል ኤርዝ ላይ የአዲስ አበባ ክልል ይህንን ይመስላል። ይህ ክልል ትክክል ይሁን አይሁን በአሁኑ ሰዓት ማወቅ ባይቻልም ጉግል ኤርዝ ላይ ያለውን ይህንን ክልል በመጠቀም የአዲስ አበባችን የስፋት ሁኔታ ለማየት እንሞክራለን። አቃቂ ተፋሰስ አዲስ አበባን እና የአዋሽ ወንዝን አንድ ላይ ብናስቀምጥ የአቃቂ ወንዝ ተፋሰስ ይህንን ይመስላል። ከዛ በተጨማሪ እንግዲህ እነኚህ የቅብና የቡልቡላ ተፋሰሶችን አንድ ላይ ስናይ ነው አዲስ አበባችን በአጠቃላይ በአቃቂ ወንዝ ተፋሰስ ውስጥ የምትገኝ ሲሆን፣ ጉግል ኤርዝ ላይ ባለው የመሬት ይዞታ መሰረት 51500 ሄክታር ስፋት አላት። የአቃቂ ተፋሰስ ደግሞ 161200 ሄክታር ስፋት እንዳለው ማየት እንችላለን። እነኚህ ስፋቶች በግምት ናቸው። የገፈርሳ፣ የለገዳዲ፣ የድሬ ግድቦች ከሌሎች ተጨማሪ የከርሰ ምድር ውሃ አቅርቦቶች ጋር በመሆን የአዲስ አበባን የውሃ ፍላጎት ያሟላሉ። አዲስ አበባችን እንግዲህ በማህበራዊና ኢኮኖሚያዊ ፋይዳ አኳያ ስናይ ዋና ከተማ ነች ሀገራችን። እንዲሁም የአፍሪካ ዋና ከተማ ተብላ ነው የምትጠራው። ከ3 ሚሊዮን የበለጠ ነዋሪ የሚኖርባት ከተማ ነች። ታላላቅ ኢንዱስትሪዎችን በዚችው በዋና ከተማችን ውስጥ ይገኛሉ። በ1973 አዲስ አበባችን ይህንን ትመስላለች እና የዚህችን አካባቢ ክልል ለማወቅ ይህንን መሳሪያ በመጠቀም ለምሳሌ ይህንን አዲስ በ1973 መስመር በማስመር መከለል እንችላለን። አሁን እንደምታዩት መስመር እያሰመርኩኝ ነው እና እዚህ ውስጥ ያንን መስመር ማየት ካልፈለግኩኝ ወይም እንዲሸፈንብኝ ካልፈለግኩ በዛ መልኩ ማስተካከል እችላለሁ። ከዛ በኋላ እንግዲህ ይህንን አካባቢ በዚህ መልኩ መከለል ትችላላችሁ። ይህ የሚያሳየን በ1973 ዓ.ም አዲስ አበባ ክልል ምን እንደሚመስል ባጭሩ ሊያሳየን ይችላል ማለት ነው። በዚህ መልኩ ከከለላችሁት በኋላ የዚህ አካባቢ ስፋት ምን ይመስላል? ቆዳ ስፋቱ ምን ነበር? የለማው የአዲስ አበባ ክፍል በ1973 በፈረንጆች አቆጣጠር ምን ይመስል ነበር የሚለውን ለማየት እዚህ ጋር ሜዥርመንትስ የሚል አለ። እዛ ውስጥ ስትሄዱ መጠነ ዙሪያው 17.7 ማይል ይላል። ወደ ኪሎ ሜትር መቀየር ትችላላችሁ። መጠነ ስፋቱ ብቻ ሳይሆን ደግሞ የቆዳ ስፋቱን ለማየት በስኩዌር ኪሎ ሜትር ወይም በካሬ ኪሎ ሜትር ከተፈለገ እንደዚህ ስታደርጉት በካሬ ኪሎ ሜትር ያሳያችኋል። ለምሳሌ እዚህ ጋር ወደ 28 ካሬ ኪሎ ሜትር ያሳያል። ስለዚህ ምን ያክል ጠጋ ያለ ነው፣ ምን ያክል ትክክለኛ ነው የሚለው ይህንን ለማስመር በምትወስዱት ጊዜ ይወሰናል። የ1986ንም ደግሞ ልክ እንደዚሁ በማስመር በመከለል ማየት ይቻላል። እዚህ እነኝን የተለያዩ አመቶች ስንቀርጻቸው ምሳሌ አዲስ አበባ በ1973 ይሄንን ትመስላለች። በ1986 ደግሞ እዚህ ጋር ስታመጡት የጊዜ ማሳያውን ስታንቀሳቅሱት ይሄንን ታያላችሁ። አዲስ አበባችን ከ73 እስከ 86 ባለው 13 አመታት ጊዜ ውስጥ እጅግ ሰፍታ እናያለን። ከዛ ደግሞ በተጨማሪ ወደ 2000 ደግሞ ብንወስደው አዲስ አበባችን እንደገና ደግሞ ሰፍታ እናያለን። አሁን ደግሞ 2003ን ስናይ ይሄ ተጨማሪ ስፋት እናያለን። 2008፣ 2012 እና 2015 አብዛኛው አዲስ አበባ ክልል
ተገንብቶ እና ለምቶ እና ያለን ይህንን አካባቢ እንደዚህ ሳሰምር ምሳሌ በጉግል እርዝ ላይ ተቀመጠውን የአዲስ አበባን ክልል አላለፍኩኝም። ይህ በመሆኑ ምክንያት አንዳንዴ መስመሩ በጉግል እርዝ ላይ የምታዩት መስመር አንድ ግቢን ሁለት እኩል ቦታ ቆርጦ ሲያልፍ ታያላችሁ። ለጉግል ካምፓኒ ትክክለኛውን የአዲስ አበባ የይዞታ ካርታ ልኮ ማስተካከል ሙያ አዲስ አበባ መስተዳደር ኃላፊነት ይመስለኛል። እንግዲህ በ1986 በ2000 በ2008 በ2015 እያልን የተለያዩ አመቶችን አይተናል። እነኝን አንድ ላይ ስንሰበስባቸው ቅድም እንዳያችሁት የዚህ አይነቶቹን የተለያየ ቀለም ያላቸው ጊዜ ሰሌዳዎችን እናይና እነኛን ስፋቶች ስፋት በካሬ ኪሎ ሜትር አምጥተን እዚህ ጋር ስናስቀምጣቸው የዚህን አይነቱን መስመር ይሰጡናል። ይሄንን የስፋት ሂደት በተለያየ አመት ያለውን የስፋት ሂደት ወደፊት ቢቀጥል ምን ይመስላል የሚለውን ለማየት ስንሞክር ሁለት አይነት የእድገት ሂደቶችን እናያለን። አንደኛው የመስፋፋት ሂደት በመጀመሪያ ወይም ሊኒየር የተባለውን በምናይበት ጊዜ አዲስ አበባችን ወደፊት ብትቀጥል ሙሉ ለሙሉ አሁን ያለውን የአዲስ አበባ የቆዳሻ ስፋት መቼ መሸፈን እንችላለን የሚለውን ወደፊት በማሳለፍ ማየት የምንችል ሲሆን፣ ለምሳሌ በዚህ ሊኒየር በተባለው ሁኔታ ብታድግ በ2037 አካባቢ የአዲስ አበባ አሁን ያላትን መጠነ ዙሪያ ሙሉ በሙሉ ወደ ግንባታ ተቀይራለች። በሌላ መልኩ ደግሞ በቅርቡ ያለውን የአዲስ አበባን ሂደት በይበልጥ በሚያሳይ መልኩ በኳድራቲክ በተባለ ወይም ሁለተኛ ኦርደር ሰከንድ ኦርደር ባለው መልኩ ያለውን የከተማዋን የእድገት ሂደት ስናይ ይሄኛው እጅግ በፈጠነ ጊዜ በአጭር ጊዜ ውስጥ ከተማችን ሙሉ ለሙሉ ተገንብታ እንደምታልቅ ያሳያል። እንግዲህ በሁለቱም መልኩ ብናይ በኳድራቲክ በተባለው የመስፋፋት ወይም የአዲስ አበባ የልማት ሂደት 2030 ላይ የዛሬ 14 ዓመት ማለት ነው። በሌላኛው ደግሞ ሊኒየር በተባለው ደግሞ ከሄድን በ2037 አዲስ አበባችን ሙሉ ለሙሉ የምትሞላ ከሆነ ያለንን መሬት በአግባቡ ልንጠቀም ይገባናል ማለት ነው። የእድገት ሁኔታችንም ከዚህ ጋር እያዛመድን መሄድ ይገባናል። የአዲስ አበባ እድገት መጠን ባለፉት 15 ዓመታት በአማካይ 4% በአመት እየጨመረ እንደሄደ ነው። በቀጣዮቹ 15 እስከ 20 ዓመታት አሁን ያለው ይዞታ ሙሉ በሙሉ በግንባታ ይሸፈናል ማለት ነው። ሌላው ልናስብበት የሚገባው ነገር የአዲስ አበባ ከርሰ ምድር ውሃ አቅርቦት በዚህ አይነቱ የከተማ መስፋፋት እጅግ ይቀንሳል። ምክንያቱም በቂ ውሃ ወደ መሬት ሰርጎ መግባት ስለማይችል ይህን ሁኔታም ልናስብበት ይገባል። የቀበና የቡልቡላና ሌሎች አነስተኛ ወንዞችን ተከትለው የሰፈሩና በተዳፋት አካባቢ ያሉ የከተማችን ነዋሪዎች ውሃ ወደ መሬት መስረግ የመስረግ አቅሙ ስለሚቀንስ እና ውሃ በፍጥነት በተፋሰሶች ስለሚወረድ እነኚህ አካባቢዎች ለበለጠ የጎርፍ አደጋ ይጋለጣሉ። የእድገት ሂደታችንን እነኚህ ነገሮች በማካተትና የአካባቢውን ባለሙያዎች በማማከር ለሁሉም የሚጠቅመውን የእድገት መስመር ማስተካከል እጅግ አስፈላጊ ይሆናል እላለሁኝ። እነኚህ እንግዲህ የተወሰኑ ዋቢ ናቸው። ጥያቄ ወይም ማስተያየት ካላችሁ እዚህ ባለው ኢሜይል መሰረት ኢሜይል አድርጉልኝ። አመሰግናለሁ።